ሰላም ሰላም እንዴት ናችሁ? ሜሮን ነኝ። በዛሬው ቪዲዮ የጾም ሹርባ አሰራር ነው ይዤላችሁ የቀረብኩት። የሚያስፈልጉን ኢንግሬዲየንቶች ይሄንን ይመስላሉ። ዲስክሪፕሽን ቦክስ ውስጥ ምጽፍላችኋለሁ። መጀመሪያ ደፍን ምስርና ማካሮኒ በተለያዩ ድስቶች ቀቅላለሁ። ከዛ ሽንኩርት የማብሰል ጀምራለሁ። ሽንኩርቱ መልኩን መቀየር ሲጀምር ዘይት አረግበታለሁ። ለአራት አምስት ደቂቃ ሽንኩርትና ዘይቱን አንድ ላይ ካበሰልኩ በኋላ ግማሽ የሻይ ማንኪያ እርድ ጨምርበታለሁ። እርዱን ከጨመርን በኋላ ቶሎ ቶሎ ማማሰል አለብን እንዳይቃጠል፣ ልክ እንደ በርበሬ ማለት ነው። ከዛ የተፈጨ ነጭ ሽንኩርትና ዝንጅብል ጨምራለሁ። አሁን ቅድም የቀቀልኳቸው ድፍን ምስርና ማካሮኒ ጨምራለሁ። ሁሌቱ ድፍን ምስሩና ማካሮኒው አንድ ላይ ፍለቅልቅ ብሎ ከፈላ በኋላ ድንች ጨምራለሁ። እዚህ ጋር ድንቹ በደንብ መብሰሉን ቼክ አደርጋለሁ። ኦፍ ካሜራ ግማሽ ኩባያ የፈላ ውሃ ጨመርኩበት፣ ሾርባ ሲቀዘቅዝ ብዙ እንዳይወፍርብኝ። የመጨረሻው ስቴፕ ጨው መጨመር ይሆናል። ይሄው ሾርባችን በስሏል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።